የኢትዮጵያ ምግብና መድኃኒት ባለስልጣን እንደ አውሮፓውያን አቆጣጠር በ2017 ተደርጓል ያለውን ጥናት ዋቢ አድርጎ እንደሚናገረው በኢትዮጵያ በዓመት 16800 ሰዎች ከትንባሆ ጋር በተያያዘ ህይወታቸውን ያጣሉ። ይህም ማለት በየሳምንቱ 324 ሰዎች ይችን ዓለም ይሰናበታሉ። ከኢትዮጵያ ህዝብ 5% ሲጋራ እንደሚያጨስም ባለስልጣኑ ጠቁሟል። ይህ አሃዝ ከጎረቤት ሀገራት ጋር ሲነጻጸር አነስተኛ መሆኑም ተመላክቷል። የባለስልጣኑ ዋና ዳይሬክተር ከወጣው ህግ ተፈጻሚነት አኳያ የደረሱበትን አብራርተዋል። በዓመት 16800 ሰዎች ኢትዮጵያ ውስጥ ከትንባሆ ጋር በተያያዙ በሽታዎች ህይወታቸውን ያጣሉ። በዓለም ደረጃ ቅድም እንደተባለው እየቀነሰ ቢሆንም በአፍሪካ ደረጃ በጣም እየጨመረ ነው ተጠቃሚነቱ። ለዚህም እንግዲህ ጠንካራ ፖሊሲዎች፣ ህጎች ማውጣት ያስፈልጋል። በተዘዋዋሪ መንገድ ደግሞ የትንባሆ ኢንዱስትሪ ጣልቃ ገብነት፣ እነዚህ ጠንካራ ህጎች ቢወጡም አንደኛ እንዳይወጡ ነው ትልቁ እንቅፋት የሚሆኑት። ከወጡ በኋላ ደግሞ ተግባራዊነታቸው ላይ ድክመት እንዲፈጠር፣ ደካማ የሆነ አፈጻጸም እንዲኖር ከማድረግ አንጻር ተጽዕኖ ይፈጥራሉ። እንግዲህ ይሄንን መሰረት ባደረገ በኢትዮጵያ ውስጥ እንደምታውቁት ጥር 2011 ላይ የወጣው የኢትዮጵያ የምግብና መድኃኒት አስተዳደር አዋጅ በውስጡ በጣም ጠንካራ የሆኑ የትንባሆ ድንጋጌዎችን ጸድቆ ወጥቷል። ይሄ ከሌሎች ሀገራት በአፍሪካ ብቻ ሳይሆን በዓለም ደረጃም ካሉ ህጎች ጠንካራ የሚባል ህግ ነው። ከኮንቬንሽኑም ካስቀመጣቸው አርቲክሎች አንጻር የፍሬምወርክ ኮንቬንሽን ፎር ቶባኮ ኮንትሮል እዛ ላይ አስገዳጅ ሆነው ያልተቀመጡ እንደ ሬኮመንዴሽን የተቀመጡ ወይም እንደ ሀሳብ የተቀመጡ ነገሮች በህጉ አስገዳጅ ተደርገው የተቀመጡ አሉ። ይሄ ጠንካራ መሆኑን ያሳያል። ግን አተገባበሩ ላይ ደግሞ በጣም ብዙ ስራ እንደሚጠብቀን ባሳለፍናቸው አመታት ህጉ ከወጣ በኋላ ያለውን አተገባበር ስናይ ገና በጣም ብዙ ስራ እንደሚቀር የሁሉም በተለይ ደግሞ ህብረተሰቡን ግንዛቤ መፍጠር ላይ በጣም ከፍተኛ ስራ መስራት እንደሚያስፈልገን ያሳያል። ባለስልጣኑ እንደሚለው ከ15 ዓመት ዕድሜ በላይ 3.4 ሚሊዮን ሰዎች ሲጋራ አጫሾች ሲሆኑ ይህም ከአንዳንድ የአፍሪካ ሀገራት ህዝብ ቁጥር ጋር ይስተካከላል። ይህም ቸል ሊባል እንደማይገባ በባለስልጣኑ የትንባሆ ቁጥጥር ኃላፊው ባህሩ ዘውዴ ገልጸዋል። እዚህ ላይ ምንድን ነው የእኛ ሀገር ህብረተሰቡ ማን ነው የቶታል ፖፑሌሽን ትልቅ ነው። ከአፍሪካ ሁለተኛ ደረጃ ላይ ነው ያለ ነው። ወደ 115 ሚሊዮን ህዝብ ይኖራሉ። ስለዚህ ይሄ ትልቅ ቁጥር ነው። በፐርሰንት ስናየው 5% ነው የአጫሾች ቁጥር። 5%ን ወደ ቁጥር ስንቀይረው ወደ 3.4 ሚሊዮን ነው እድሜያቸው ከ15 ዓመት በላይ የሆኑት። ስለዚህ 3.4 ሚሊዮን አጫሾች አሉ ማለት ትልቅ ቁጥር ስለሆነ አንዳንድ ትናንሽ የአፍሪካ ሀገራት ታክልንም የሚሆነው ይሄ ቁጥርና በፐርሰንቴጅ ነው ትንሽ እንጂ በቁጥር ከፍተኛ ነው። የኢትዮጵያ ምግብና መድኃኒት ባለስልጣን ከዴቨሎፕመንት ጌትዌይ ጋር በመተባበር ያዘጋጀውን የኢትዮጵያ የትንባሆ ቁጥጥር ድረገጽ የካቲት 21 ቀን 2015 ዓ.ም ይፋ አድርጓል። ስለ ድረገጹ ኃላፊው ለአሻም ማብራሪያ ሰጥተዋል። ጉዳቶች ምንድን ናቸው የሚልና በትንባሆ ዙሪያ ደግሞ የትንባሆ ኢንዱስትሪ ጣልቃ ገብነት አለ፣ እንዴት ነው ጣልቃ የሚገባው፣ ምን ምን ተጽዕኖ ነው የሚያደርገው፣ ያንን ተጽዕኖዎች ደግሞ እንዴት ነው የምንከላከለው እና የህብረተሰባችን ጤና እንዴት ነው የምንጠብቀው የሚለውን እዛ ላይ ይገለጻል። በሌላ መንገድ ደግሞ የተለያዩ ህገወጥ ትንባሆ ምርቶች በሀገራችን ይገኛሉ፣ እነዛንም እንዴት ነው መከላከል የምንችለው የሚል ይገልጻል።